Okay, let me check if it's recording and then I'll see. Here you go. Perfect. መጀመሪያ ማን ነው ነፃነት የጠየቀኝ ጥያቄ ኤክስፕሌን ላድርግላችሁ። ዴፊኒት ፍሬምወርክ ማለት ምን ማለት ነው የሚባል ጥያቄ ተጠይቋል። ዴፊኒት ፍሬምወርክ ማለት ማይክሮሶፍት ቪዥዋል ስቱዲዮ ረን እንዲያደርግ ሪሊዝ የሚያደርገው ፍሬምወርክ አለ። ለምሳሌ እንበልና እዚህ አሜሪካ ውስጥ አሁን ብትመጡ ቤት ቢኖራችሁና እዚህ ቤታችሁ ላይ የሆነ አዲሽናል ሩም ወይም ደግሞ ሌሎች በቤቱ ላይ እንጨምር ብትሉ የራሱን የቻለ ህግ አለው። ያንን ህግ ተከትላችሁ ነው ያ ማለት ፖሊሲ አለው ማለት ነው። ያንን ፖሊሲ ቤዝድ ኦን ዳት ፖሊሲ ነው መቀጠልም ወይም መጨመር የምትችሉት ቤታችሁ ላይ። ልክ እንደዛ ሁሉ ስራችሁን በትክክል እንድትሰሩ ቪዥዋል ስቱዲዮን ረን አድርጋችሁ ቪዥዋል ስቱዲዮ በትክክል ረን እንዲያደርግ የሚያደርግላችሁ ዳትኔት ፍሬምወርክ ይባላል። ይሄ ብቻ ሳይሆን ዳትኔት ፍሬምወርክ አድቫንቴጁ በደንብ እንድታውቁልኝ የምፈልገው ማንኛውም የምትጽፉት ነገር በሙሉ ወደ ባይናሪ ፎርማት ነው የሚቀየረው። ባይናሪ ማለት ኢን ዘ ፎርም ኦፍ ዜሮስ ኤንድ ዋን ማለት ነው። ዜሮ ዜሮ እና ዋን ማለት ምን ማለት ነው? ማንኛውም ለምሳሌ እኔ አሁን 2 ሲደመር 2 ስለው ይሄንን ወደ 00001 ብሎ ይቀይራል። ይሄንንም ደግሞ እንደዛው አድርጎ ከቀየረ በኋላ ከዛ ምን ያደርጋቸዋል? ይደምራቸዋል ማለት ነው። ኦኬ ይሄ ማለት ኢን ዘ ፎርም ኦፍ ባይናሪ ነው የሚቀመጠው ማለት ነው ኮምፒውተራችን ላይ። ያንን ኢን ዘ ፎርም ኦፍ ባይናሪ ኢንተርፕሬት የሚያደርግልን ይሄንን ሃይ ሌቭል የሆነውን የጻፍነውን ነገር ወደ ሎ ሌቭል ላንጉዌጅ የሚቀይርልን ፍሬምወርክ ያስፈልገናል ማለት ነው። ያንን ማኔጅ የሚያደርግልን ዳትኔት ፍሬምወርክ እየተባለ ይጠራል። ራሱን የቻለ ፓራዳይም አለው። ሲኤልአር የሚባለው ላይብረሪ ነው። ራሱን የቻለ ላይብረሪ ነው። ያንን ኢንተርፕሬቴሽን ይሰራልናል ማለት ነው። ዴርፎር ዳትኔት ፍሬምወርካችሁ መኖርና ለመኖሩን ቼክ ያደርጋል በነገራችን ላይ ስትጭኑ። አሁን አድቫንቴጁ ምንድነው? በተለይ አሁን ማይክሮሶፍት ያመጣው ጥሩ ፊቸር ስትጭኑት በራሱ አብሮ ይጭንላችኋል። ይታያችኋል። እኔ ስጭን ዳትኔት ፍሬምወርክ 4.4 to 4.6 ብሎ እንደጫነልኝ ስለዚህ you don't worry ማለት ነው። በፊት ጊዜ ግን ምን ነበር የሚያደርገው? ኦ ዳትኔት ፍሬምወርክ የላችሁም ብሎ ኤረር ያመጣ ነበር። ዴርፎር ዳትኔት ፍሬምወርክ ማለት ምን ማለት ነው? አንደርላይን ፋውንዴሽን ነው ማለት ነው። ዳትኔትን ረን ስታደርጉ ስራውን የሚሰራላችሁ እንዴት ነው ኢንተርፕሬት የሚያደርገው የሚለውን ዝም ብላችሁ ስታስቡት ኢንተርፕሬት የሚያደርገው በዚህ መልኩ ነው ማለት ነው። ዳትኔት ፍሬምወርክን ተጠቅሞ ነው ማለት ነው። እሱን በተመለከተ ከቻልኩኝ ሴፓሬት ቪዲዮ ለማዘጋጀት እሞክራለሁ። ለጊዜው ግን ለእናንተ ሌቭል ይሄን የሚያክል ይበቃቸዋል ብዬ አስባለሁ። አሁን ወደዚህ እንምጣ። ቅድም እንደነገርኳችሁ ቫሪያብል የሚለውን ተነጋግረናል። ቫሪያብል ማለት እንደው ዲፋይን አድርጉት ብንባል ለምሳሌ የአንድን የተማሪን ሪከርድ እስኪያውጡ ብንባል ስቱደንት ፈርስት ኔም እንላለን። ፈርስት ኔም የሚባላለኝ፣ ላስት ኔም የሚባላለኝ፣ ኤጅ የሚባላለኝ፣ ጀንደር ወይም ሴክስ የሚባላለኝ፣ ከዛ በኋላ ደግሞ ዲፓርትመንት አይዲ ካለው ዲፓርትመንት አይዲ ለዋለው ማለት ነው። እነዚህን ሁሉ በአንድ ላይ የሚይዝልኝ ወይም ደግሞ እነዚህ አንድ በአንድ እነዚህ ምን እየተባሉ ይጠራሉ? ቫሪያብል እየተባሉ ይጠራሉ ማለት ነው። አሁን እነዚህ ቫሪያብሎች በሙሉ ደግሞ ዳታቸው ይለያያል። ለምሳሌ ፈርስት ኔም ምንድን ነው ብትሉት የምታስገቡት በፊደል ነው። ስለዚህ በፊደል የሚገባ በመካከል ፊደል እና ቁጥር በአንድ ላይ ሚክስ ተደርገው ካሉ ቁጥር፣ ፊደል እና ስፔሻል ካራክተር በአንድ ላይ ሚክስ የሚደረጉ ከሆነ ይሄ ምን እየተባለ ይጠራል? ስትሪንግ ይባላል። ስትሪንግ ማለት ምን ማለት ነው? ቁጥር፣ ፊደል እና ስፔሻል ካራክተሮች በአንድ ላይ ፊድ የሚደረጉበት ማለት ነው። ወደዚህም ስንመጣ ላስት ኔምም በፊደል ስለሆነ የምናስገባው ስትሪንግ እንለዋለን ማለት ነው። እድሜን ግን በፊደል አይደለም የምንገልጸው፣ በቁጥር ነው እንጂ። በቁጥር ብቻ ሳይሆን የምንገልጸው ሙሉ በሆነ ቁጥር ነው። ለምሳሌ አሁን አንድ ሰው እድሜ ስንት ነው ቢባል 12 ዓመት ከአራት ወር አይደል? 12 ዓመት ብሎ ነው የሚናገረው አይደል? ስለዚህ ያንን ስፔሲፋይ የምናደርግበት ደግሞ ምንድነው? ሆል ነምበር ከሆነ ኢንት እንለዋለን ማለት ነው። ሙሉ ቁጥር ከሆነ አያችሁት፣ ኢንት ማለት ኢንትጀር ነው፣ ሆል ነምበር ነው ማለት ነው። ኦኬ ኖት ኦንሊ ዳት፣ ለምሳሌ እዚህ እንምጣና አንድ ተማሪ ፖኬት መን የሚሰጠው ከሆነ እና ሳለሪ የሚባል ቢኖረን ማለት ነው። ሳለሪ በኢንትጀር አይደለም። ለምሳሌ አንድ ሰው 100 ብር ከ99 ሳንቲም ይሰጠዋል በየሁለት ሳምንቱ ብንልና ብናስብ ይሄ ምን ይሆናል ማለት ነው? ደሲማል ፕሌስ አለው ማለት ነው። ደሲማል ወይም ፍሎት እየተባለ ይጠራል። እነሱም በደንብ ኤክስፕሌን ለማድረግ እሞክራለሁ። ሴክስ የሚለው ኤም ኦር ኤፍ ነው። ስለዚህ ስትሪንግ የሚባል ዳታ ታይፕ አለው ማለት ነው። ዴርፎር ዳታ ታይፕ የሚለውን ዲፋይን ስናደርግ a type of data that the computer is expected from you to insert ማለት ነው። ኮምፒውተሩ አሁን ተመልከቱ፣ ሰውየው እዚህ አለ። ሰውየው ለኮምፒውተሩ ኢንፑት ሲሰጠው ኮምፒውተሩ ኢንተርፕሬት እንዲያደርግ በትክክል ቦታ እንዲያስቀምጥለት የምናደርግበት ዳታ ታይፕ ይባላል ማለት ነው። ለምሳሌ ሁለት ቁጥሮችን ተቀብላችሁ ሰሙን አውጡ ብንባል መጀመሪያ ሶስት ቫሪያብል ያስፈልገናል እንላለን። ነምበር 1 ነምበር 2 የሚባልና ሰም የሚባል ወይም ደግሞ አድ የሚያደርግ ብለን ነገር ነው። እነዚህ ዳታ ታይፓቸው ምንድነው ብሎ ኮምፒውተሩ ኤክስፔክት ያደርጋል ማለት ነው። ያ ዳታ ታይፕ ምን እየተባለ ይጠራል? ለሚ
አድሚት ዋን ፐርሰን ሌቶን ይመጣል። ኦኬ ናው እነዚህ ቫሪብሎች እዚህ ጋር ያሉት ቫሪብሎች ዳታ ታይፓቸው ምንድን ነው ብንባል ይሄኛው ኢንት ነው ማለት እንችላለን፣ ሁለተኛውም ኢንት ነው እንለዋለን፣ ሶስተኛውንም ኢንት ነው እንለዋለን ማለት ነው። ስለዚህ እነዚህ ነገሮች ዳታ ታይፕ ይባላሉ። እነዚህ ነገሮች ደግሞ ቫሪብል ወይም አትሪቢዩት እየተባሉ ይጠራሉ ማለት ነው። ላይክ ቅድም እንደነገርኳችሁ እንደዚህ እንዳለው ማለት ነው። ለምሳሌ አሁን ሌላ አንድ ጥሩ ደግሞ ምሳሌ ልንገራችሁ። ለምሳሌ እንምጣና አዎ ዩ ኖ ዋት የኔ የመጽሐፍ ዝርዝር አንድ የላይብራሪ ማኔጅመንት ሲስተም ማዘጋጀት እፈልጋለሁ አላችሁ፣ ወይም የመጽሐፎችን ዝርዝር መያዝ ፈለኩኝ። ስለዚህ መጽሐፍ ሁሉ ምን ይኖረዋል? የመጀመሪያው መጽሐፍ ሁሉ ቡክ አይዲ አለው። ተመልከቱ፣ መጀመሪያ ቫሪብሎችን ነው የምትዘረዝሩት። ኦኬ ቡክ አይዲ አለው፣ ከዛስ ታይትል አለው፣ ከዛስ ኦተር አለው፣ ከዛስ ዴት ኦፍ ፐብሊኬሽን አለው፣ ከዛ ISBN የሚባል ነምበር አለው። ኦኬ ኦል ዲስ አር ምንድን ናቸው ማለት ነው? ቫሪብሎች ናቸው ማለት ነው። እነዚህን ሁሉ ቫሪብሎች ሊስት ታደርጋላችሁ። ከዛ በኋላ እነዚህን ቫሪብሎች የሚገልጻቸው ዳታ ታይፕ ሜንሽን ታደርጋላችሁ ማለት ነው። ለምሳሌ እዚህ ጋር ልምጣና ፔጅ ነምበር አለው ብንል፣ አሁን ቡክ አይዲ የሚባለው 1 2 3 እያለ ስለሆነ የሚጻፈው ኢንት ነው እለዋለሁ። ቡክ ታይትል ውስጥ ቢለኝ በስም በፊደል በቴክስት ስለሆነ የሚጻፈው ዳታ ታይፑን ስትሪንግ እለዋለሁ። ኦኬ ኦተር የሚለውን ደግሞ ስትሪንግ እለዋለሁ። ዴት የሚለውን ደግሞ ዴት ታይም የሚባል ደግሞ ዳታ ታይፕ አለ። አያችሁ፣ ልክ እንደዚህ ብላችሁ ስትነግሩት ኮምፒውተሩ ከዛ በኋላ ፊደል ብታስገቡለት ኮምፕሌን ያደርጋል ማለት ነው። ዴት ታይም ነው እንጂ የሚቀበለው። ኦኬ ስለዚህ ዴት ታይም ብቻ የሚቀበል ከሆነ ይሄ ምን እየተባለ ይጠራል ማለት ነው? ዴት ታይም እየተባለ እንገልጸዋለን ማለት ነው። ISBN የሚባለው ደግሞ ፊደልና ስፔሻል ካራክተር ስላለው ስትሪንግ እንለዋለን ማለት ነው። ሶሪ ስትሪንግ ብለን እንጽፍለታለን ማለት ነው። ፔጅ ነምበር የሚባለው ቁጥር ስለሆነ ኢንት እንለዋለን ማለት ነው። አያችሁ፣ ስለዚህ እነዚህን ነገሮች መግለጽ ቫሪብል ይባላል። ለምንድን ነው ቫሪብል የተባሉት? እንደየ አገባቡ ዛሬ ቡክ አይዲ ዋንን አስገብቼ ከሆነ ነገ ቡክ አይዲ ቱን ነው የማስገባው። ስለዚህ ቫሪ ያደርጋል ማለት ነው። አያችሁት? ከዛ ዳታ ታይፕ የሚባሉት ደግሞ ምንድን ናቸው? ታይፕ ኦፍ ዳታ ዛት ዩ ካን ኢንሰርት ኢንቱ ደ ኮምፒውተር ማለት ነው። እስኪ ላሳያችሁ። ለምሳሌ ሁለት ቁጥሮችን እስኪ ደምረን እናውጣ። ይሄ ኮንሶል ኦፍ አፕሊኬሽን አለን። ቅድም እንደነገርኳችሁ እንዴት ክሬት እንደማደርገው አሳይቻችኋለሁ። እስኪ አሁን ይህንን ላጥፋውና ተመልከቱ። ይህንን ለምሳሌ አይ ሄሎ ወርልድ የሚለውን አልፈልገውም አልኩት። ይቺ ሪድ ላይን ኮንሶል ዳት ሪድ ላይን የምትለዋ ግን የምትጠቅመኝ ምንድን ነው? ኪቦርዱ ላይ ኢንተር። አሁን ይህን ለምሳሌ ተመልከቱ፣ ይህን ላጥፋው እና ይህንን ዝም ብዬ አሁን ይህንንም ኮንሶል ሪድ ላይን የሚለውን ላጥፋው። ተመልከቱ፣ ይህንን ረን ላድርገው። ረን አደረግኩት። ረን ካደረግኩ በኋላ ምንድን ነው የሚታየኝ? ጥቁር ስክሪን ታይቶ ወዲያው ይጠፋል። አይ እኔ ኢንተር እስከማደርግ ድረስ ጠብቅ ለማለት ምንድን ነው የማደርገው? ኮንሶል ትሉትና ዳት ሬድ ላይን ትሉታላችሁ። ይህንን በነገራችን ላይ እንደው ይህንን ኮንሶልን ለዛሬና ለኔክስት ዊክ ስለምንማረው ነው እንጂ ከዛ በኋላ አይጠቅመንም፣ ግን ለማንኛውም ማወቁ ግን ጥሩ ነው። ይሄ ማለት ምን ማለት ነው? እኔ ኢንተር እስካላልኩት ድረስ ጥቁሩ ስክሪን ይታየኛል ማለት ነው። ይታያቸዋል፣ ብሊንክ እያደረገች። ከዛ እዚህ ጋር መጥቼ ኤኒ ኪ ስነካ አውቶማቲካሊ ይጠፋል ማለት ነው። አያችሁት? ኢንተር ስለው ምን ሆነልኝ ማለት ነው? ጠፋልኝ ማለት ነው። ጉድ፣ ይሄ ኮንሶል ሬድ የሚል ነው። አሁን ሁለት ቁጥሮችን ነው የምቀበለው። ሁለት ቁጥሮችን ከተቀበልኩ በኋላ ሰማቸውን እንዳወጣ ነው የምፈልገው። ስለዚህ ስንት ቫሪያብል ያስፈልገኛል ብያቸዋለሁ? ሶስት። ነማን የሚባል ተመልከቱ፣ ዳታ ታይፕ ምን የሆነ ኢንት የሆነ። ስለዚህ ዳታ ታይፑ መጀመሪያ ይጻፍና ከዛ በኋላ ቫሪያብሉ ነው የሚጻፈው በሲሻርፕ ሲንታክስ መሰረት። ከዛ ሰማይ ኮለን ታደርጋላችሁ። ማንኛውም ሲሻርፕ ፕሮግራሚንግ ሲጨርስ ሰማይ ኮለን አለው። ፓይተን ላይ ስትመጡ ምንም ሰማይ ኮለን አያስፈልገውም። ቪዥዋል ቤዚክ የሚባለው ምንም ሰማይ ኮለን አያስፈልገውም። ጃቫ ግን ዘሴም ነው። ስለዚህ ሁሉም ፕሮግራም ኦኬ ለሚ ሚዩት ኦኬ አልሚት ዘም ኦኬ። ስለዚህ እነዚህ እንትኖች ዳታ ቫሪያብሎች በሙሉ ዳታ ታይፕ አላቸው። ስለዚህ ነሟን አልኩት ኢንት አልኩት። ማንኛውም ፕሮግራሚንግ ላንጉዌጅ ግን ምን ያስፈልገዋል ማለት ነው? ማንኛውም ላንጉዌጅ ቫሪያብል እና ዳታ ታይፕ ያስፈልገዋል ማለት ነው። ኤኒ ፕሮግራሚንግ ላንጉዌጅ ቫሪያብል እና ዳታ ታይፕ ያስፈልገዋል። ሶስት ቁጥር ነው የምቀበለው። ኢንት ነሟን ብያለሁ። ሁለተኛ ላይ መጥቼ ኢንት ነም ትለዋለሁ። ሶስተኛ ላይ መጥቼ ኢንት ለውና ሰምለዋለሁ ማለት ነው። ቁጥሮች ተደምረው ኢንተጀር ከሆኑ ሰማቸውም ኢንተጀር ይሆናል ብዬ ስለማስብ ማለት ነው። አያችሁት? እንደዚህ አደረግኩት ማለት ነው። ለምሳሌ እዚህ ጋር ልምጣና ነሟን አልኩት። ነሟን እኩል ይሆናል 12 ብለው፣ ነምቱ እኩል ይሆናል 23 ብለው፣ ከዛ ሰም እዚ ኳልስቱ ነሟን ሲደመር ነምቱ ብለው ምን ያደርግልኛል ማለት ነው? ተመልከቱ። እነዚህን ሁለት ቁጥሮች ይወስድና ደምሮ ሰም ላይ ያስቀምጥልኛል ማለት ነው። ተመልከቱ። አሁን 12 እና 23 እና የሰጠሁት ከዛ ሰምትንት ይሆናል ማለት ነው። 35 ይለኛል ማለት ነው። እስኪ እናየው። ይህንን ለማውጣት ኮንሶል ትሉና ዳት ራይት ላይን የሚባል አለ።
ይሄ ማለት ጻፍልኝ ማለት ነው። ማንን? ሰምን። ሰምን አውጣልኝ እያልኩ እየነገርኩት ነው ማለት ነው። ከዛ ሰማይ ኮሎን ነው አሃ ሄሎ ኦ ሶሪ ቴንክ ዩ ቬሪ ማች ኦኬ ነማለና ነምቱ አሁን እንግዲህ አስተማሪ ሲሳሳት ተማሪ ይመልሳል። በጣም ጥሩ ቴንክ ዩ ቬሪ ማች ኦኬ ናው ነማለና ነምቱ አደረኩኝ። ስለዚህ 12 እና 23 ነው 35 ይለኛል ማለት ነው። ለሚረን ተመልከቱ፣ ረንስ አደርገው ምን ያደርግልኛል ማለት ነው። ሁለቱን ቁጥሮች ደምሮ ማና ላይ ማለት ነው 35 ላይ አሁን ኦኬ this is good ኢንተር ልበለው ሶሪ ክሎዝ ላድርገው። ከዛ በኋላ እዚህ ጋር ትመጡና ይሄንን ግን 23 እና 23 ብለው ግን 46 ይሆናል። ይሄ ማለት ነው ቫሪ ያረጋል ማለት ነው። ቫሪ የሚያረጉ ነገሮች ለማያስ ስለሚጠቅመን ይሄ ነማል እና ነምቱ የሚባሉት ሰም የሚባለው ነገር ቫሪብል ይባላል ማለት ነው። ቫሪብል ማለት የስታርባክስ ካፕ ነው ብዬ ቅድም የነገርኳችሁ ለዚህ ነው። ስለዚህ ሁለት ቁጥሮችን ተቀበላችሁ ደመራችሁ አወጣችሁ ማለት ነው። እንደዚህ ምናደርግ ከሆነ እነዚህ ነገሮች ምን ይባላሉ ማለት ነው? ቫሪብል ይባላሉ። እነዚህን ኦፕሬተሮች በኋላ በደንብ ኤክስፕሌን አደርግላችኋለሁ ከዚህ ቀጥለን። ዋናው ቁም ነገር ግን ምንድነው? ይሄ ነምዋን የሚለው ነምቱ የሚለው እነዚህ ነገሮች ምንድናቸው ማለት ነው? ዳታ ታይፖች ናቸው ማለት ነው። ምን ምን አይነት ዳታ ታይፖች አሏችሁ? ኦንላይን ገብታችሁ ማየት ትችላላችሁ። ሲ ሻርፕ ዳታ ታይፖች ምንድናቸው ብትሉ ባንች ኦፍ ዳታ ታይፕስ ሊስት አውት ያደርግላችኋል ማለት ነው። ለምሳሌ ለም ብሪንግ ሄር እዚህ ጋር ልምጣና ጉግል ልበለው ተመልከቱ። እዚህ መጥቼ አሁን ሲ ሻርፕ ብዬ ዳታ ታይፕስ ብትሉት ዳታ ታይፖችን በሙሉ ሊስት ያደርግላችኋል ማለት ነው። ሲ ሻርፕ ዳታ ታይፕ ያው ደብሊው 3 ስኩል ራሱ አሉ ታያችኋል አይደል? ዳታ ታይፖቹ በሙሉ አሉ። ኢንት አለን፣ ሎንግ አለን፣ ፍሎት፣ ዳብል፣ ቡል የሚባል አለ። ቡል ማለት ትሩ ፎልስ የምንለው፣ ካር የሚባል አለን፣ ስትሪንግ አለን። አያችሁ እንዲህ እያለ ይቀጥልልናል ማለት ነው። ስለዚህ እነዚህን ዳታ ታይፖች ከዛ ሄዳችሁ ፒክ ማድረግ ትችላላችሁ ማለት ነው። መጀመሪያ ላይ ግን ምን አይነት ዳታ ታይፕ ነው ማስገባው የሚለው ማወቅ አለባችሁ። ሳምታይምስ ግን ዳታ ታይፑን ላታውቁ ትችላላችሁ። አዛት ታይም ላይታወቅ ይችላል። አይ ዳታ ታይፑ ማንም ሊሆን ይችላል ልትባሉ ትችላላችሁ። ይህንን መጀመሪያ ኮሜንት ምን እንደሆነ አሳያችኋለሁ በኋላ ላይ። ስለዚህ ማንኛውንም መቀበል ይችላል ብባል ምን እለዋለሁ? ቫር እለዋለሁ። ቫር ማለት ኤኒ ማለት ነው። አኖኒመስ ዳታ ታይፕ ማለት ነው። አሁን አይታወቅም ዳታ ታይፕ ምንም እንደሆነ፣ ወይንም ደግሞ ማንኛውንም ዳታ ታይፕ መጠቀም ትችላለህ ሊለኝ ይችላል። አያችሁ? ስለዚህ ቫር እለውና ለምሳሌ ኤን ብለው፣ ይሄ ማለት ምን ማለት ነው? ስትፈልጉ ኤን ላይ ቁጥር መጨመር ትችላላችሁ ማለት ነው። ኦኬ፣ ስትፈልጉ ደግሞ ኤን ላይ ፊደል መጨመር ትችላላችሁ። ፕሮብለሙ ግን ምንድን ነው መሰላችሁ? ይቺን ኤን ብላችሁ የጻፋችኋትን ቫሪብል አንድ ጊዜ ፊደል ከጨመራችሁባት በኋላ ይቺ አሁን ማነው ቁጥር ከጨመራችሁባት በኋላ ከዚህ በኋላ ኢንትጀር ትሆናለች ማለት ነው። ዳታ ያያችኋል። ይቺ ሎካል ቫሪብል ምን ትሆናለች ማለት ነው? የኢንትጀር ቫሊዩ ትይዛለች ማለት ነው። እዚህ ጋር መጥቼ ግን መጀመሪያ ላይ ዮሴፍ ብዬ ከጨመርኩበት፣ ዮሴፍ የሚለው የፊደሎች ጥርቅም ነው። የፊደል ጥርቅም ደግሞ ስትሪንግ ነው። ስለዚህ ከአሁን በኋላ ይሄ ኤን የሚለው ምንን ይይዛል ማለት ነው? ፊደሎችን ወይም ስትሪንግ ታይፕ ይሆናል ማለት ነው። ይሄ ቫር የሚለው ማለት ምን ማለት ነው? ዳታ ታይፑን ለጊዜው አታውቁትም። ማንኛውም ዳታ ታይፕ መሆን ይችላል ብትባሉ የምታስገቡበት ይሄ ምን እየተባለ ይጠራል? አኖኒመስ ታይፕ እየተባለ ይጠራል ማለት ነው። አኖኒመስ ማለት የማይታወቅ ማለት ነው። ጉድ፣ ይህን ያህል ካየን ከዚህ በኋላ ደግሞ ምን አለ? ኦኬ ዩ ኖ ዋት፣ እዚህ ጋር ነም ላይ መጣሁና 12ን አስገባሁለት። ተመልከቱ፣ 12ን አስገባሁ። ከዛ በኋላ ግን መጥቼ ዩ ኖ ዋት ነም ላይ ነም አልኩትና ነን ነው ሶሪ ኤን ልበለው። እዚህ ጋር ኤን የሚባለውን ተመልከቱ። እንደውም አኖኒ ልበለው። አኖኒ የሚባል አንድ ቫሪያብል ፈጠርኩ። ይህን አኖኒ የሚባለውን 12 አልኩት። ይህን አኖኒ የሚባለውን እንትን ለምሳሌ እዚህ ጋር መጥቼ ዮሴፍ አልኩት። ተመልከቱ፣ እዚህ ጋር አኖኒን 12 ልበለው። እንደውም ፊት ለፊት ላምጣለ። ተመልከቱ፣ ይህ አኖኒ የሚባለው ምንድን ነው? መጀመሪያ ላይ ተመልከቱ፣ አኖኒ ስንት ነው ይለኛል። 12 ነው አለኝ። አሁን እዚህ ጋር ስመጣ ምንድን ነው አለኝ? ልክ ሚዴት ላይ 12ን ሳስገባለት ይኸው ተመልከቱ፣ ሆቨር ሳደርገው ኢንት ነው አኖኒ ካሁን በኋላ አለኝ። ግን ቫር ነው ተመልከቱ። ልክ ሚዴት ላይ ሳስገባለት ከዚህ በኋላ ምን ያደርገዋል ማለት ነው? ይሄንን ቫሪያብል ኢንትጀር አድርጎታል ማለት ነው። ከዛ በኋላ ግን አምጥቼ ዮሴፍን ብጨምርለት ኖ አኖኒ እኮ ኢንት ነው ወደ ስትሪንግ መቀየር አይችልም እያለኝ ነው ማለት ነው። አያችሁት? ስለዚህ ይሄንን እንዴት ነው ሶልቭ የማደርገው ብትሉ ለምሳሌ እዚህ ልምጣና ኦኬ፣ ይሄንን ለምሳሌ እዚህ ጋር መጥቼ ዮሴፍ ልበለው መጀመሪያ ላይ ዮሴፍ አልኩት። ተመልከቱ ኢሚዲየትሊ ልክ እንደዚህ አድርጌው ይሄንኛውን 12 ልበለው። ተመልከቱ ምን እንደሚሆን ማለት ነው። እዚህ ጋር መጣሁ መጀመሪያ ላይ ተመልከቱ። ይሄንን ነገር እዚህ ጋር ማን ብሎ አመጣልኝ ማለት ነው? ኢሚዲየትሊ አኖኒ ካሁን በኋላ ስትሪንግ ነው አለኝ። ለምን? ስትሪንግ አሳይን ስላደረግኩልን ማለት ነው። ስለዚህ መጀመሪያ ላይ አላውቀውም ነበር። ቫሊዩ ልክ አሳይን ሳደርግለት ዳታ ታይፑን ከዚህ በኋላ ያን አይነት ዳታ ታይፕ መቀበል ነው የምችለው ይለኛል። ወደዚህ ስመጣ ግን 12 ስለው ግን ምን አለኝ? 12 እኮ ኢንትጀር ነው። ስለዚህ እዚህ ጋር የሰጠኸው መጀመሪያ ላይ ስትሪንግ ነው። ኢንትጀርን ስትሪንግን ወደ ኢንትጀር ኢንትጀርን ወደ ስትሪንግ መቀየር አለብህ እያለ እየነገረኝ ነው ማለት ነው። ያንን መቀየር ምን እየተባለ ይጠራል? ታይፕ ኮንቨርሽን እየተባለ ይጠራል ማለት ነው። ዜርፎር
ኢንትጀር ቢኖራችሁ ኢንትጀርን ወደ ስትሪንግ መቀየር፣ ስትሪንግ ቢኖራችሁ ስትሪንግን ወደ ኒውሜሪክ ዳታ ታይፕ መቀየር፣ ወይንም ደግሞ አንድ ታይፕ ቢኖራችሁ ኤኒ ካይንድ ኦፍ ታይፕ ማለት ነው ወደ ሌላ ታይፕ መቀየር ማስቻሉ ይሄ ምን እየተባለ ይጠራል? ታይፕ ኮንቨርሽን እየተባለ ይጠራል። ሁለት አይነት አሉ። አንደኛው ስትሪንግ ከሆነ ዳት ቱ ስትሪንግ የሚባላል። ያው ቱ ስትሪንግ ስለው አያችሁት ይሄ ሜተር ነው። ልክ እንደዚህ ዳት ብዬ ቱ ስትሪንግ ስለው አውቶማቲካሊ ኤረሩን አጠፋልኝ ይታያችሁ እንደሆነ። ይሄ ማለት ምን ማለት ነው? ካሁን በኋላ ይያልኩት ነው። ካሁን በኋላ ይሄ 12 የሚለው ስትሪንግ ነው ይያልኩት ነው ማለት ነው። ስለዚህ 12 ሲደመር ዮሴፍ ብለው ዮሴፍ 12 ብሎ ነው የሚያወጣልኝ። አያችሁት? ለምን አይደምርማ ፊደል አይደል ቁጥር አይደለም ብሎ ነው ካሁን በኋላ የሚያስተው ማለት ነው። ስለዚህ ይሄንን ወደ ስትሪንግ ቀይርልኝ ለማለት ዳት ብላችሁ ቱ ስትሪንግ ትሎታላችሁ። አንድን ካራክተር ግን አንድን ፊደል ለምሳሌ አሁን እዚህ ልምጣና 12 አልኩት ተመልከቱ። ይሄ ምንድነው 12 የሚለው እዚህ ጋር ዝም ብላችሁ ስታዩት 12 የሚለው በደብል ኮት ከሆነ ስትሪንግ ነው። ደብል ኮት ነው ስትሪንግ ነው ይታያችኋል። ስትሪንግ ይላችኋል። ኦኬ ደብል ኮት ነው። እዚህ ጋር መጥቼ ኦ ዩ ኖ ዋት ይሄንን ነገር ወደ ኢንትጀር ቀይርልኝ ለማለት ብፈልግ ኢንት ብዬ ዳት ብዬ ፓርስ ይባላል። ኦኬ ፓርስ ብዬ አኖኒም ቀይርልኝ ይለዋል ማለት ነው። ይሄ ማለት ምን ማለት ነው ብትሉ ተመልከቱ። ይሄ ማለት ምን ማለት ነው? እዚህ ያለውን አኖኒም የሚለውን ወደ ምን እንዲቀይርልኝ ነው ያደረኩት ያለው ማለት ነው። ወደ ቁጥር እንዲቀይርልኝ ያደረኩት ነው ማለት ነው። ስለዚህ ቁጥርን ወደ ፊደሎች፣ ፊደልን ወደ ቁጥር መቀየር ታይፕ ኮንቨርሽን ይባላል ማለት ነው። ፊደልን ቁጥርን ወደ ፊደል ለመቀየር ከፈለኩኝ ዳት ብላችሁ ቱ ስትሪንግ የሚባል አለ። ይሄንን በደንብ እንሰራበታለን ታያላችሁ። ኦኬ አሁን ጀስት ትምህርት ብቻ ስለሆነ ኢንተጀርን ወደ ስትሪንግ ለመቀየር ደግሞ ከፈለኩ ኢንት ብላችሁ ዳት ብላችሁ ፓርስ ትሉታላችሁ ማለት ነው። ሌላውንም ታይፕ እንደዛው ማለት ነው። አያችሁ? ይሄ ማለት ምን ማለት ነው? ፓርስ አድርግልኝ ማለት ቀይርልኝ እዚህ ውስጥ ያለው ማለት ነው። እዚህ ውስጥ ስትሪንግ ቢኖራችሁ የነ ስትሪንግ ወደ ኢንተጀር ለመቀየር ይሞክራል ማለት ነው። ይሄ ምን እየተባለ ይጠራል ማለት ነው? ታይፕ ኮንቨርሽን እየተባለ ይጠራል ማለት ነው። ታይፕ ኮንቨርሽን ማለት converting a type from one type to another type ማለት ነው። ከአንድ ታይፕ ወደ ሌላ ታይፕ ለመቀየር የምንጠቀምበት ታይፕ ኮንቨርሽን እየተባለ ይጠራል ማለት ነው። ናው ኢንትጀር ቢኖራችሁ ወደ ስትሪንግ፣ ስትሪንግ ቢኖራችሁ ወደ ኢንትጀር መቀየር ይሄ ታይፕ ኮንቨርሽን እየተባለ ይጠራል ማለት ነው። ናው the next one the most important one የምናየው ኦፕሬተር ነው። Before I jump to operator I'll stop and if you guys have any question I'll answer